ሐራምቤ ሬዲዮ 98.7 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉ ሰላም ጤና ስጥልን እንደምን አደራችሁ የተከበራችሁ አድማጮቻችን የዕለተ ማግሰኞ ጥቅምት 13 ቀን 2016 የጠዋት አንድ ሰዓት ዜናዎችን አሁን ትሰማላችሁ። ለስደተኞች የሚቀርበው ድጋፍ እየቀነሰ መሆኑ አሳሳቢ ነው ስለመባሉ በኢትዮጵያ 76 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው ተብሎ ስለመገለጹ በአማራ ክልል ዘላቂ የተኩስም አቋም ስምምነት እንዲደረግ ጥሪ ስለመቅረቡ እነዚህና ሌሎችም ሀገራዊ አህጉራዊና አለም አቀፍ ዜናዎችን ዮሴፍ ዳሪዮስ አሰማቸዋለሁ በአማራ ክልል ዘላቂ የተኩስ ማቆም ስምምነት እንዲደረግ ጥሪ ቀርበዋል በአማራ ክልል የተፈጠረው የግጭት በሰውና በንብረት ላይ ጉዳት በማድረሱ እንዲሁም የልማት ስራዎችና የግልም ይሁን የመንግስት መደበኛ አገልግሎቶች እንዲቋረጡ በማድረጉ ዘላቂ የተኩስ ማቆም ስምምነት እንዲኖር ተጠይቋል የክልሉ ርዕሰ መስተዳድር አቶ አረጋ ከበደና ሌፍተናንት ጀነራል መሀመድ ተሰማ በተገኙበት ከሰሞኑ በፍኖ ተሰላምና በደብረ ማርቆስ ከተሞች በተካሄደ ውይይት መንግስት ህዝብ የሚያነሳቸውን ጥያቄዎች ትኩረት ሰጥቶ በመፍታት ለሰላም እንዲተጋ ተጠይቋል ዜጎች ከክልላቸው ወጥተው በማንኛውም የኢትዮጵያ ክፍል ተንቀሳቅሶ ሰርቶ መኖር አለመቻላቸውንም የውይይቱ ተሳታፊዎች ገልጸዋል የኑሮ ውድነትና የዋጋ ግሽበት የዜጎችን የመኖር ህልና መፈታተኑን ለመንግስት ሰራተኛው ወቅታዊ የኑሮ ሁናቴን ያገናዘበ የደሞዝ ጭማሬ አለመደረጉ ህዝብ አገልጋይ የመንግስት ተቋማት ያለ ገንዘብ አገልግሎት እየሰጡ አለመሆናቸው በክልሉ ያለው የስራ አጥነት ችግር መፍትሄ ማጣቱ ክልሉ ከግጭት አዙሪት እንዳይወጣ ስለማድረጋቸው ተነስቷል የሃይማኖት አባቶች ለሚያገለግሉት ህዝብ ዘመኑን የዋጀ ትምህርት አለመስጠታቸው ችግሮች ሲፈጠሩም በሀገር በቀል የእርቀ ሰላምና የሽምግልና ስርዓቶች ችግሮች እንዲፈቱ ጥረት አለመደረጉ ግጭቶች የከፋ ጉዳት እንዲያደርሱ ማድረጉም ተወስቷል ኢትዮጵያ ሁሉንም ህዝብ እኩል ማስተናገድ የምትችል ምድር ማድረግ ህዝብ የሚያነሳቸውን ጥያቄዎች ፈጣን መላሽ መስጠት ከግጭት የሞጫ መንገዶች መሆናቸውንም ተሳታፊዎቹ ጠቁመዋል ርዕሰ መስተዳድሩ አረጋ ከበደ በበኩላቸው በክልሉ የተፈጠረው የሰላም መናጋት ከቀጠለ ከኢኮኖሚያዊና ማህበራዊ ጉዳቱ እጅግ የከፋ ይሆናል በመሆኑም አሁን የተገኘውን አንጻራዊ ሰላም ወደ ተሟላ ሰላምና መረጋጋት ማሸጋገር የሁሉም አካላት ኃላፊነት መሆን እንደሚገባው ጠቁመዋል ዜጎችን በሚያፈናቅሉና ህይወት በሚያጠፉ ላይ እርምጃ አለመውሰድ ፍትህ የማግኘት መብትን መጣስ ነው ሲል ኢሰመኮ ገልጿል ዜጎችን ከመደበኛ የመኖሪያ ቤታቸው ያፈናቀሉ የሰው ህይወት ያጠፉ ሀብት ያወደሙ አካላዊ ጉዳት ያደረሱ ቡድኖችና ግለሰቦች በህግ ተጠያቂ ለማድረግ በቂ እርምጃዎች አለመወሰዳቸው የህግ የበላይነት ተጠያቂነትና የተፈናቃዮችን የፍትህ የማግኘት መብት የሚነፍግ ነው ሲል የኢትዮጵያ ሰብዊ መብቶች ኮሚሽን ይሰመኮ አስታውቋል ኮሚሽኑ ጥቅምት 9 ቀን 2016 ባወጣው ሁለተኛውን በሀገር ውስጥ ተፈናቃዮች የሰብዊ መብት አያያዝ ላይ የሚያተኩር አመታዊ ሪፖርት ዘላቂ የመፍትሄ አማራጮች አተገባበርም የመፈናቀል ምክንያት የሆኑትን የደህንነት ስጋቶች ባስወገደ ተፈናቃዮችንና ተቀባይ ማህበረሰብን ባሳተፈ የተፈናቃዮችን ፍላጎት ባገናዘበ እንዲሁም ተፈናቃዮችን በዘላቂነት በሚያቋቁም ሁናቴ ባለመሆኑ ለዳግም መፈናቀል የሚያጋልጥ ስለመሆኑ አብራርቷል አብዛኛዎቹ ተፈናቃዮች ዘላቂ መፍትሄ ሳያገኙ በመጠለያ ጣቢያዎችና ከተቀባይ ማህበረሰብ ጋር ተቀላቅለው መኖር ከጀመሩ በትንሹ ሶስት ዓመታት እንዳለፋቸው ተገልጿል መንግስት ፈርሞ የተቀበለውን አህጉራዊው የካምፓላ ስምምነትን ለማስፈጸም የተዘጋጀው ረቂቀዋጅ ጸድቆ ስራ ላይ አለመዋሉና የተፈናቃዮችን ጉዳይ በባለቤትነት የሚያስተዳደር ተቋማዊ አደረጃጀት አለመኖሩም በሪፖርቱ ላይ ተገልጿል የተፈናቃዮች ምዝገባና ሰነድ የማግኘት ስርዓቱ ላይ ያለው ክፍተት ለተፈናቃዮች የሚደረገው ድጋፍ በአግባቡ እንዳይከናወን አሉታዊ ተጽዕኖ ከማሳደሩ በተጨማሪ ተፈናቃዮች ሌሎች የመንቀሳቀስና የማህበራዊ አገልግሎት የማግኘት መብቶቻቸውን ለመጠቀም እንዳይችሉ ስለማድረጉም ነው የተነገረው በኢትዮጵያ 8 በመቶ የሚሆነው መፈናቀል ኃይል በተቀላቀለባቸው ግጭቶች ምክንያት የሚከሰት መሆኑ ተጠቅሷል የኮሚሽኑ ሪፖርት በስምንት ክልሎች ውስጥ በሚገኙ ወደ 350 የሚገመቱ ተፈናቃዮችና 18637 ተመላሾች እንዲሁም ወደ ሌላ ቦታ የተዘዋወሩ ተፈናቃዮች በ44 የመጠለያ ጠቢያዎች አንድ ተቀባይ ማህበረሰቦች ተፈናቃዮች ወደ ቀድሞ ቀያቸው የተመለሱባቸውን አራት አካባቢዎች እንዲሁም ተፈናቃዮች በዘላቂነት ሰፍራዊ የሚኖሩባቸውን ሶስት አካባቢዎች ሰብአዊ መብቶች አያያዝን መፈተሹን ኢሰመኮ አስታውቋል ለስደተኞች የሚቀርበው ድጋፍ እየቀነሰ መሆኑ አሳሳቢ ነው ተብሏል ለስደተኞች የሚቀርበው ድጋፍ እየቀነሰ ባለበት ወቅት የጥገኝነት ጠያቂዎች ቁጥር በከፍተኛ መጠን መጨመሩ አሳሳቢ እንደሆነ የስደተኞችና ተመላሾች አገልግሎት አስታውቋል የአገልግሎቱ ዋና ዳይሬክተር ወይዘሮ ጠይባ ሀሰን በሶማሌላንድ በተከሰተ ግጭትና በሱዳንም እየተካሄደ ባለው ጦርነት በቅርቡ ከ ሺህ በላይ ስደተኞች ወደ ኢትዮጵያ ፈልሰው ገብተዋል ያሉ ሲሆን የስደተኞቹን መሰረታዊ ፍላጎት ማስተናገድ ቀላል እንዳልሆነ ገልጸዋል ለጋሽ ሀገራት የድጋፋቸውን መጠን እንዲጨምሩ ጥያቄ እንደቀረበላቸውም ወይዘሮ ተናግረዋል ኢትዮጵያ በአሁኑ ወቅት በአጠቃላይ ከአንድ ሚሊዮን በላይ ስደተኞችንና ጥገኝነት ጠያቄዎችን ተቀብላ ሰብአዊና መሰረታዊ አገልግሎቶችን በማሟላት እያስተናገደች መሆኗን አስታውቀዋል ስደተኞቹ በተለያዩ ክልሎች ውስጥ በሚገኙ ሰባት ማስተባበሪያ ጽህፈት ቤቶች ስር ባሉ 26 የስደተኛ መጠለያ ካምፖች ውስጥ ተጠልለው እንደሚገኙም ዋና ዳይሬክተሯ ተናግረዋል በአለም ላይ ሰብአዊ ቀሶች በመባባሳቸው ምክንያት ከሰባ በመቶ በላይ የሚሆነው የምግብ እርዳታን ሲያቀርብ የነበረው የአሜሪካ ዓለም አቀፍ የተራድኦ ድርጅት ዩስኤአይዲ እጥረት ስለገጠመው ስርጭቱ ላለፉት ስድስት ወራት ተቋርጦ መቆየቱ ይታወሳል ያሉት ወይዘሮ ጣይባ በአሁኑ ወቅት የአሰራር ሂደቱ እንዲቀየር በመፈለጉ በስደተኞችና ተመላሾች አገልግሎት ይከናወን የነበረው ስርጭት እንዲቆምና በአዲስ አሰራር ከሌሎች ተቋማት ጋር ለመስራት ስምምነት መደረሱን አስታውቀዋል በኢትዮጵያ 76 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው ተብሏል በኢትዮጵያ በአሁኑ ወቅት 76 ሚሊዮን የሚጠጉ ህጻናት በሀገሪቱ ባለው አደጋና ግጭት ሳቢያ ከትምህርት ገበታቸው ውጪ መሆናቸውን የተባበሩት መንግስታት ድርጅት የህጻናት አድን ድርጅት ዩኒሴፍ አስታውቋል በአማራ ኦሮሚያና ሌሎችም ክልሎች በመካሄድ ላይ ያሉት ግጭቶች በሀገሪቱ በትምህርት ገበታቸው ላይ የማይገኙ ህጻናትን ቁጥር እንዲጨምር ዋነኛ ምክንያት መሆኑን ዩኒሴፍ የኢትዮጵያን የትምህርት ሁናቴ አስመልክቶ ባወጣው ሪፖርት አሳውቋል በዚህም በሀገሪቱ የተከሰቱ ሰው ሰራሽና ተፈጥሯዊ አደጋዎች ሳቢያ ህጻናቱ ከትምህርት ገበታቸው ውጭ ሆነው ይበልጥ ሲቆዩ ወደ መደበኛ ትምህርት የመመለስ እድላቸውም እንደሚቀንስ በሪፖርቱ ተገልጿል በኢትዮጵያ ከሚገኙ ትምህርት ቤቶች በድምሩ 8552 የሚሆኑት በከፊል ወይም ሙሉ በሙሉ በሚባል ደረጃ ጉዳት እንደደረሰባቸው በመግለጽ ይህም 20 በመቶ የሀገሪቱን የትምህርት ቤቶች ቁጥር እንደሚሸፍን አመላክቷል በተሽከርካሪዎችና በእግር በሚንቀሳቀሱ ዜጎች ላይ የሚፈጸም ህገወጥ ተግባር መቆም እንዳለበት ኮማንድ ፖስቱ አሳስቧል በተሽከርካሪዎችና በእግር የሚንቀሳቀሱ ዜጎች ላይ የሚፈጸም ህገወጥ ድርጊት መቆም መቻል አለበት ሲል የጉራጌ ዞን ጊዜያዊ ኮማንድ ፖስት ባወጣው መግለጫ አሳስቧል ሰላም ወዳዱ ማህበረሰብ በሰላም ወጥቶ እንዳይገባና ወደ መደበኛ ስራው እንዳይመለስ የሚያደርጉ ግለሰቦች ከድርጊታቸው መቆጠብ አለባቸው ያለው መግለጫው በዚህም ከፍተኛ ስራ እየተሰራ ስለመሆኑ ጠቅሷል ጊዜያዊ ኮማንድ ፖስቱ የተለያዩ ማሳሰቢያዎችን ያወጣ ሲሆን በየቦታው የተለያዩ ትንኮሳዎችን በመፍጠር የከተማውን ማህበረሰብ እንዳይረጋጋ ማድረግ የተከለከለ ነው ሲል ገልጿል መልእክቱ ከተላለፈበት ከጥቅምት 11 ቀን 2016 ጀምሮ መመሪያውን ሳይቀበል ወይም ተግባራዊ ሳያደርግ ቀርቶ በህገወጥ ድርጊቱ የሚሳተፍ የመዋቅሩ የቀበሌ አመራርና ግለሰብ በጸጥታው አካል ለሚወሰድበት እርምጃ ኃላፊነት የማይወሰድ መሆኑን አሳስቧል። መረጃው የጉራጌ ዞን መንግስት መምሪያ ኮሚኒኬሽን ነው 23 ኢትዮጵያውያንን በህገወጥ መንገድ ሲያዘዋውር የተገኘው የተባለው ኬንያዊ ግለሰብ ክስ ተመስርቶበታል በኬንያ ናይሮቢ ከተማ በሚገኝ አንድ መኖሪያ ቤት ውስጥ ከ23 ኢትዮጵያውያን ዜጎች ጋር የተገኘው ኬንያዊው ግለሰብ በህገወጥ የሰዎች ዝውውር ወንጀል ክስ ተመስርቶበታል ሞሐመድ ኢሳክ የተባለው ይኸው ግለሰብ የውጭ ሀገራት ዜጎችን በመበዝበዝና በማታለል ህገ ወጥ በሆነ መንገድ አሳልፏል ወይም ተቀብለዋል በሚል በሀገሪቱ ህግ መከሰሱን ዘኢስት አፍሪቃ ዘግቧል የሀገሪቱ ፖሊስ በአካባቢው በሚገኝ መኖሪያ ቤት ውስጥ ህገወጥ ሰዎች አሉ በሚል የደረሰውን ጥቆማ መሰረት አድርጎ ባደረገው ምርመራ ተጠርጣሪውን በቁጥጥር ስር መዋሉን የገለጸ ሲሆን በምርመራውም ኢትዮጵያውያኑን ወደ ታንዛኒያ በማጓጓዝ ላይ እንደነበር ማረጋገጡን ለፍርድ ቤቱ አስታውቋል 23 ኢትዮጵያውያን በአንድ ክፍል ውስጥ እንደተገኙ የገለጸው ፖሊስ በተገኙበት ወቅት ምንም አይነት መታወቂያም ሆነ የጉዞ ሰነድ እንዳልነበራቸውና ህገ ወጥ በሆነ መንገድ ወደ ኬንያ መግባታቸውን ማረጋገጡን አብራርቷል ግለሰቡ በህገ ወጥ የሰዎች ዝውውር ወንጀል መከሰሱ በፍርድ ቤቱ የተገለጸ ሲሆን ተጠርጣሪው በፍርድ ቤት የቀረበበትን ክስ ውድቅ በማድረግ በጠበቃው በኩል የዋስትና ጥያቄ አቅርቧል። ፍርድ ቤቱም ለተጠርጣሪው 300 ሺህ የኬንያ ሽልንግ ዋስትና ፈቅዶ ጉዳዩን የፊታችን ጥቅምት 23 ቀን 2016 ለማየት ቀጠሮ መስጠቱን በዘገባው ተመላክቷል የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ ተከፍቷል በኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን መንፈሳዊ ማህበራዊና ኢኮኖሚያዊ ጉዳዮች የሚያወያየው ና ውሳኔ የሚሰጠው የቅዱስ ሲኖዶስ ምልአተ ጉባኤ በትላንትናው እለት የተከፈተ ሲሆን ዛሬም ቀጥሎ በተለያዩ አጀንዳዎች ላይ ውይይት ይደረግበታል ተብሎ ይጠበቃል ምልአተ ጉባኤውን በጸሎት የከፈቱት የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን ፓትርያርክ ብፁው ወቅዱስ አቡነ ማትያስ የቀደምት አባቶቻችንን የሃይማኖት ጽናትና ጥንካሬ መጠበቅና መድገም ኃላፊነትን ጉባኤው በአግባቡ መወጣት በታል ብለዋል ቤተ ክርስቲያኒቱ ያላትን የሰው ኃይል በቃለ ወንጌል ማነጽ የአስተዳደርና የሀብት አያያዟን በትክክል መጠቀምና መገንባት ላይ እንደምትሰራም ተናግረዋል ህዝቡ የሚፈልገውን ሰላምና አንድነት ለማምጣት የቤተ ክርስቲያን ኃይል ትልቁን ድርሻ ይወስዳል ያሉት ፓትርያርኩ ቤተ ክርስቲያኗ ከወገንተኝነት በጸዳ መልኩ የሰላም ጉዞን እንደምታከናውን ገልጸዋል ከዚህ አንጻርም ዘላቂ ሰላም እንዲሰፍንና የቤተ ክርስቲያኗም አንድነት እንዲረጋገጥ በብርቱ መስራት እንደሚያስፈልግ አሳስበዋል አኩርፈው የተለዩትን ወደ እኛ እናምጣቸው እኛም ኩርፊያን ከሚያስከትል ድርጊት በመራቅ በአንድነት በእኩልነትና በጋራ ሆነን ታላቋን ቤተ ክርስቲያን እንሰብስብ እናገልግል እንምራ እንጠብቅ ሲሉም መልእክታቸውን አስተላልፈዋል የሀገራዊ የድኅረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብ ተገልጿል የትምህርት ሚኒስቴር ለሁሉም የመንግስት ዩኒቨርሲቲዎችና ለሁሉም የግል ከፍተኛ ትምህርት ተቋማት በጻፈው ደብዳቤ የሀገራዊ የድኅረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብን የገለጸ ሲሆን በዚህም መሰረት አጠቃላይ ከተፈተኑት ጥያቄዎች ውስጥ 62 ወይም 50 በመቶ ና ከዚያ በላይ ጥያቄዎችን የመለሱ ወይም ከ80 ፐርሰንታይል በላይ ያገኙ ተፈታኞች ብቻ ለመማር በሚፈልጉበት ተቋም አመልክተው መማር እንደሚችሉ ተገልጿል የከፍተኛ ትምህርት ተቋማት አመልካቾች ለማመልከት ሲመጡ ውጤታቸውን እንዲያቀርቡ በማድረግ እንዲሁም በአዲስ አበባ ዩኒቨርሲቲ ድህረገጽ ገጽ በመግባትና የተማሪውን የመግቢያ ስምና የየለፍ ቃል በመጠቀም ማረጋገጥ ይችላሉ ተብሏል በአዲሱ የትምህርት ፖሊሲ መሰረት በሁሉም የድህረ መረቃ ፕሮግራሞች በመንግስትና በግል የከፍተኛ ትምህርት ተቋማት ገብተው ለመማር የሚፈልጉ አመልካቾች በሙሉ በሀገር አቀፍ ደረጃ የሚሰጠውን የድኅረ መረቃ የመግቢያ ፈተና ተፈትነው ያለፉ ብቻ መሆን እንዳለባቸው ነገሩ ይታወሳል ከአራምቤ ሬዲዮ 987 የዕለተ ማግሰኞ የጠዋት ዜናዎችን እየነገር ናችሁ ነበር አድማጮቻችን አሁን ደግሞ ከአፍሪካ ህጉር የተሰሙ ዜናዎችን ልንነግራችሁ ነው በካይሮ በፍልስጤማውያን ዙሪያ የመከረው ጉባኤ ያለ ውጤት ተበትኗል በግብጽ መዲና ካይሮ የተካሄደው ጉባኤው ያለ ውጤት ተበትኗል ተብሏል ይህም የሆነው የአውሮፓ ልዑካን አረብ ሀገራት ሐማስን እንዲያወግዙ በመጠየቃቸው እንደሆነ ነው የተገለጸው በዚህ ጉባኤ የእስራኤል ባለሥልጣናት ያልተሳተፉ ሲሆን የአውሮፓ ህብረትና የአረብ ሀገራት ተወካዮች በጉባኤው ተገኝተው ንግግር አድርገዋል የሰላም ጉባኤው የጋራ የአቋም መግለጫ ለማውጣት ስምምነት ባይደረስበትም ግብፅ ግን በተናጠል የአረብ ሀገራትን ይሁንታ ያገኘ መግለጫ አውጥታለች የመግለጫው ጭብጥ የዓለም አቀፉ ማህበረሰብ ለፍልስጤማውያን ጉዳይ ተገቢውን ትኩረት እንዳልሰጠ የሚያትት ነው በጉባኤው ላይ የተገኙት ሁሉም የአረብ ሀገራት ፍልስጤማውያንን በግዳጅ ለማፈናቀል የሚደረገውን ሙከራ በጽኑ አውግዘዋል የፍልስጤሙ መሐመድ አባስ በበኩላቸው እኛ ፍልስጤማውያን ከመሬታችን ተገፍተን እንድንፈናቀል አንሻም ምንም ይምጣ ምንም በመሬታችን ሆነን የመጣውን እንቀበላለን ብለዋል የግብፁ ፕሬዚደንት ፈታህ ኤልሲሲ ፍልስጤማውያንን ወደ ሲናይ በረሃ በግድ ለማፈናቀል መታሰቡን ወቅሰው ለችግሩ መፍትሄው እነርሱን ማፈናቀል ሳይሆን ነፃ ፍልስጤም ሀገር መፍጠር ነው ብለዋል የካይሮ ጉባኤ የተጀመረው ሀያ የሰብዊ እርዳታ ምግብና ቁሳቁስ የጫኑ ከባድ ተሽከርካሪዎች በራፋህ ድንበር ማለፋቸውን ተከትሎ ነበር በማሊ የሚገኙት የሰላም አስከባሪዎች ህይወት አደጋ ላይ መሆኑ ተሰምቷል የተባበሩት መንግስታት ድርጅት የሰላም አስከባሪዎች ህይወት በማሊ በሚገኘው ነውጥ ሳቢያ አደጋ ላይ መሆኑ ተሰምቷል በዚህም በማሊ የመንግስታቱ ድርጅት ሰላም አስከባሪዎች ቅዳሜ ለትለቀው እንደወጡ ተዘግቧል ሀገሪቱ በታጠቁ ቡድኖች የከፋ ጥቃት ሊደርስባት ይችላል ተብሎም ተሰግቷል የተመድ የበማሌ የሚገኘው ሰላም አስከባሪ ሰራዊቱን ከታቀደው ጊዜ በፊት ማስወጣቱን አስታውቋል ድርጅቱ ለዚህ እርምጃው ምክንያቴ ያለው የሰላም አስከባሪዎች ህይወት አደጋ ላይ በመውደቁ ነው ብሏል በፈረንጆቹ 2023 መጀመሪያ ላይ ሁሉም የተባበሩት መንግስታት ድርጅትና የፈረንሳይ ወታደሮች ለቀው እንዲወጡ ትእዛዝ የሰጡት የማሊ ወታደራዊ መሪዎች የቴሳሊት ካምፕ በቁጥጥራቸው ስር እንደሚገኝ ተናግረዋል ውጥረት የነገሰበትና የተበላሸ የጸጥታ አውድ የሰራዊቱ ህይወት አደጋ ላይ ጥሎታል ሲል በማሊ የሚገኘው የተባበሩት መንግስታት ድርጅት የሰላም አስከባሪ ተልእኮ ሚኒሱማ በሰጠው መግለጫ ተናግረዋል በማሊ የሚገኙ ጥቂት ዓለም አቀፍ ወታደሮች ባሉበት ሁናቴ ሀገራዊ እስላማዊ ታጣቂዎችን ጨምሮ በታጠቁ ቡድኖች የከፋ ጥቃት ሊደርስባት ይችላል ተብሎ ተሰግቷል ከዓለም አቀፍ በተሰሙ ዜናዎች የእስራኤል የጸጥታ ሚኒስትር በጋዛ ሙሉ እርዳታ የሚገባው የታገቱት በሙሉ ሲለቀቁ ነው ማለቱ ትችትን አስነስቷል የእስራኤል የቀኝ አክራሪ የጸጥታ ሚኒስትር ኢታማር ቤን ጌቨር ሐማስ በእጃቸው ያሉትን እስረኞች በሙሉ ለመልቀቅ ካልተስማማ በስተቀር ለጋዛ ቀጣይነት ያለው እርዳታ ዋስትና ሊኖር አይገባም ብለዋል ቤንጊቨር በቀድሞ ትዊተር በአሁኑ ኤክስ ማህበራዊ ገጽ ላይ ይህንኑ መግለጫ የሰጡት የተባበሩት መንግስታት ድርጅት አስራ አራት ሰብአዊ እርዳታዎችን የጫኑ የጭነት ተሽከርካሪዎች ሁለተኛ ዙር ባሳለፍ ነው እሁድ እለት ወደ ጋዛ እንዲገባ መፍቀዱን ተከትሎ ነው አድማጮች በዚህ ጉዳይ ባልደረባችን አይና ለማባይነህ የሚከተለውን ዘገባ አጠናቅራለች የእስራኤል የቀኝ አክራሪ የጸጥታ ሚኒስትር ኢታማር ቤን ሐማስ በእጃቸው ያሉትን እስረኞች በሙሉ ለመልቀቅ ካልተስማማ በስተቀር ለጋዛ ቀጣይነት ያለው እርዳታ ዋስትና ሊኖር አይገባም ብለዋል ቤን ጊቪር በኤክስ ላይ ይህንኑ መግለጫ የሰጡት የተባበሩት መንግስታት ድርጅት 14 ሰብአዊ እርዳታዎችን የጫኑ የጭነት ተሽከርካሪዎች ሁለተኛ ዙር ነው እሁድ ለት ወደ ጋዛ እንዲገባ መፍቀዱን ተከትሎ ነው የጸጥታ ሚኒስትሩ የታፈኑ ወገኖቻችንን መፈታትን ያላካተተ ማንኛውም ስምምነት በእኛ ዘንድ ተቀባይነት የለውም ያሉ ሲሆን የታገቱት ሁሉ ሲፈቱ ሰብአዊነት ብቻ ይኖራል ብለዋል ከግጭቱ በፊት በየቀኑ ወደ አምስት መቶ የሚጠጉ የእርዳታ መኪኖች ጋዛ እንደሚገቡም የተባበሩት መንግስታት ድርጅት መረጃ አመላክተዋል ግጭቱ ከተቀሰቀሰ ጊዜ አንስቶ በጋዛ 4651 ሰዎች ህይወታቸው ማለፉን የግዛቱ የጤና ሚኒስቴር ያስታወቀ ሲሆን ከተገደሉት ሰዎች መካከል 1873 ህጻናት ሲሆኑ አንዱ ደግሞ ሴቶች ናቸው ብሏል ከጠቅላላው የሟቾቹ ቁጥር 839 በደቡባዊ ጋዛ የተገደሉ መሆናቸውም ተጠቅሷል በተያያዘም እስራኤል ጋዛውያን ወደ ደቡብ የማይሄዱ ከሆነ እንደ ሽብርተኛ ተባባሪ ሆነው እንደሚታዩ በድጋሜ ማስጠንቀቋ ተገልጿል ማስጠንቀቂያው የእስራኤል መከላከያ ሚኒስቴር ስምና ሎጎ አርፎበት በተበተነ ወረቀት የተሰራጨ መሆኑንም የጋዛ ነዋሪዎች ተናግረዋል በራሪ ጽሁፉም ለጋዛ ነዋሪዎች አስቸኳይ ማስጠንቀቂያ ከዋዲ ጋዛ በሰሜን በኩል መኖራችሁ ህይወታችሁን አደጋ ላይ የሚ ሚጥል ጥል ስለሆነ ማንኛውም ዋዲ ጋዛን አልፎ የማሄድ ሁሉ የሽብርተኛ ድርጅት ተባባሪ ተደርጎ ይታያል የሚል ነው ተብሏል የእስራኤል ጦር ቀደም ሲልም የጋዛ ነዋሪዎች ከሰሜን ወደ ደቡብ እንዲሄዱ አስጠንቅቆ የነበረ ሲሆን የመጀመሪያውን የእስራኤል ለቃችው ሁጡ ማስጠንቀቂያ ሰምተው ወደ ደቡብ ጋዛ ሲጓዙ የነበሩ ሰዎች ግን የአየር ጥቃት እንደደረሰባቸውና ጉዞ አስፈሪ መሆኑን ገልጸዋል ሀማስ በእስራኤል ላይ ያልተጠበቀና ከባድ ጥቃት ካደረሰበት ከጥቅምት የመጀመሪያው ሳምንት ጀምሮ እስራኤል ጋዛን በአየር እየደበደበች እንደምትገኝም ዘገባዎች አመላክተዋል በሌላ በኩል በሂዝቦላህ እና በእስራኤል መካከልም ውጥረቶች ስለማየላቸው መረጃዎች እያመላከቱ ነው የእስራኤል ተዋጊ አውሮፕላኖች በሊባኖስ ውስጥ ሁለት የህዝቦላ ህዋሶችን መምታቱን የሀገሪቱ ጦር ሲያስታውቅ ሂዝቦላህ በበኩሉ እስራኤል በጋዛ የምድር ውጊያ ከጀመረች ከባድ ዋጋ እንደምትከፍል ገልጿል የቡድኑ ምክትል መሪ ሼክ ናይም ካሴም ማስጠንቀቂያ የተሰማው የእስራኤል ጦር በደቡባዊ ሊባኖስ በፈጸመው ጥቃት ስድስት የህዝቦላህ ተዋጊ ሰዎች በተገደሉበት እለት መሆኑ ተዘግቧል የእስራኤልን ጦር ለማዳከም ጥረት እያደረግን ነው ዝግጅታችን ምን እንደሚመስልም አሳይተናቸዋል ብለዋል ምክትል መሪው ባለፈው ሳምንት ወደ ሊባኖስ ሲያቀኑት የፈረንሳይና ጀርመን ልኡካን ህዝቦላ በእስራኤልና ሐማስ ጦርነት እጁን እንዳያስገባ ቢጠይቁም ቡድኑ ለሊባኖስ መንግስት እኛ የጦርነቱ አካል ነን የሚል ምላሽ መስጠቱን አብራርተዋል በኢራን የሚደገፈውና በ10 ሺዎች የሚቆጠሩ ሮኬቶች ሚሳኤሎችና የተለያዩ ድሮኖች የታጠቀው ህዝቦላ በ ሰሜናዊ እስራኤል አዲስ የጦር ግንባር እንደሚከፍት ይጠበቃል እስራኤልም በድንበር ላይ በርካታ ታንኮችና ዘመናዊ የጦር መሳሪያዎችን ተክላ እየተጠባበቀች ነው ተብሏል የእስራኤልና ሀማስ ጦርነት ከተጀመረ አንስቶ ለፍልስጤሙ ቡድን አጋርነቱን ያሳየው ሄዝቦላ በየቀኑ ወደ እስራኤል ሮኬቶችን ከመተኮስ እንዳልታቀበም ነው የተገለጸው ይህም እስራኤል ከሊባኖስ በሚያዋስናት ድንበር አቅራቢያ ባሉ ከተሞች የሚኖሩ ሰዎችን ቀያቸውን ለቀው እንዲወጡ እንድታሳስብ ምክንያት መሆኑን አሶሽትድ ፕረስ ዘግቧል የሊባኖሱ ብሔራዊ የዜና ወኪል ናሽናል ኒውስ ኤጀንሲ በበኩሉ እስራኤል ሴጁድ በተባለችው ከተማ ላይ የድሮን ጥቃት መፈጸሟን አስታውቆ ይህም የሊባኖስና እስራኤልን ውጥረት እንዳያንረው ስጋት ፈጥሯል ብሏል ባለፉት ሁለት ሳምንታት የተገደሉ የህዝቦላ ታጣቂዎች ቁጥር 19 መድረሱ የተነገረ ሲሆን ቡድኖ የተጠናከረ ውጊያ ለመጀመር እስራኤል በጋዛ የምትጀምረውን የምድር ውጊያ በመጠባበቅ ላይ ነው ተብሏል 17ተኛ ቀኑን በያዘው የእስራኤልና ሐማስ ጦርነት ከ4300 በላይ ፍልስጤማውያን ና ከ1400 በላይ እስራኤል ህይወት ማለፉም በዘገባው ተመላክቷል ዜናዎቻችንን ከማብቃታችን በፊት ርዕሶቹን እናስታውሳችሁ በአማራ ክልል ዘላቂ የተኩስ ማቆም ስምምነት እንዲደረግ ጥሪ ስለመቅረቡ ኢሰመኮ ዜጎችን በሚያፈናቅሉና ህይወት በሚያጠፉ ላይ እርምጃ አለመውሰድ ፍትህ የማግኘት መብትን መጣስ ነው ሲለማለቱ ለስደተኞች የሚቀርበው ድጋፍ እየቀነሰ መሆኑ አሳሳቢ ሆኗል ስለመባሉ በኢትዮጵያ 76 ሚሊዮን ህጻናት ከትምህርት ገበታ ውጪ ናቸው ተብሎ ስለመገለጹ በተሽከርካሪዎችና በእግር የሚንቀሳቀሱ ዜጎች ላይ የሚፈጸም ህገወጥ ተግባር መቆም እንዳለበት የጉራጌ ዞን ጊዜያዊ ኮማንድ ፖስት ባወጣው መግለጫ ስለማሳሰቡ 23 ኢትዮጵያውያንን በህገወጥ መንገድ ሲያዘዋውር የተገኘው ኬንያዊ ግለሰብ ክስ ተመስርቶበታል ስለመባሉ የኢትዮጵያ ኦርቶዶክስ ተዋዶ ቤተ ክርስቲያን የቅዱስ ሲኖዶስ ምልአተ ጉባኤ ስለመከፈቱ የሀገራዊ የድህረ ምረቃ ፕሮግራም የመግቢያ ፈተና የመቁረጫ ነጥብ ስለመገለጹ ከሀገር ቤት እንዲሁም በካይሮ በፍልስጤማውያን ዙሪያ የመከረው ጉባኤ ያለ ውጤት ተበትኗል ስለመባሉ በማሊ የሚገኙት የሰላም አስከባሪዎች ህይወት አደጋ ላይ መሆኑ ስለመሰማቱ ከአፍሪቃ ህጉር እንዲሁም ከዓለም አቀፍ እስራኤል የጸጥታ ሚኒስቴር በጋዛ ዓለም አቀፍ እርዳታ የሚገባው የታገቱት በሙሉ ሲለቀቁ ነው ማለታቸውን በተመለከተ የተነሳውን ትችት አንስተን ባልደረባችን አይን ዓለም አባይነህ ያጠናቀረችውንም ዘገባ አደመጥን ዜናዎቻችን እነኚሁ ነበሩ በሰላም አሉ አራምቤ ሬዲዮ 987 ከነሙሉ ክብሩ ሀራምቤ ሬዲዮ 987 የዩቲዩብ ቻናላችንን ሰብስክራይብ በማድረግ ይቀላቀሉን